Ai, te Ai, Vai te te Ai, te Vai የቅድስት ቤተ ክርስቲያን ልጆች የሆናችሁ ውድ ክርስቲያኖች እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማኅበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ በየሳምንቱ ቅዳሜ በዚህ ሰዓት የሚቀርብላችሁ ኆኅተ ጥበብ የተሰኘው መርሃ ግብራችን ነው። እንደተለመደው የምትወዷቸውን ዝግጅቶች ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የመጀመሪያው አምዳችን ፍካሬ ስብሐት ነው። ከባለፈው ሳምንት የቀጠለ ከየኔታ የማነ ብርሃን ጋር ስለ ዜማ ያደረግነው ቆይታ አለ። ከዛ በፊት ግን አንድ ዝማሬ ሰምተን እንመለስ። አብራችሁን ቆዩ። Bye.
የአማርኛ ምልክቶች በቅዱስ ያሬድ ጸዋቶ ወዜማ ውስጥ በብዛት ይገኛሉ። በተለይ በዝማሬ በመዋሥዕት ውስጥ በስተው ይገኛሉ። በድጓ ውስጥ ይገኛሉ። በቅዳሴ ውስጥም በቁጥር ከአምስት ስድስት የማይበልጡ የአማርኛ ምልክቶች አሉ። እነዚህ ለምን አማርኛ ሆነው ለምን የቅዱስ ያሬድ ምልክት ላይ ገቡ? በየትኛው ዘመን ገቡ? ምንድን ነው መልእክታቸውስ? የሚል ነገር መነሳት አለበት እና ይሄ በደንብ ጥናት መደረግ አለበት። አሁን ላለንበት ዘመን፣ አሁን ላለው ትውልድ የሚመጥኑ አይደሉም። የሚያስተላልፉት መልእክትም አደገኛም ነው የሚሆነው። ምክንያቱም አማርኛ የአማርኛ ቋንቋ ትርጉም በጣም ሰፊና ጥልቅ ነው። አንድ ቃል ብንናገር በብዙ መንገድ የሚተረጎም የሚብራራ ልዩ ልዩ አይነት ትርጉም እንደሚሰጥ ይታወቃል። ስለዚህ አንዳንዶቹ ትርጉሞች አስቸጋሪ ይሆናሉ። ምናልባትም ቅዱስ ያሬድን ያለ ስራው እሱ ያላለው እሱ ከነገረን ውጪ ቅዱስ ያሬድ የድምፅ ሁሉ ደራሲ ነው ይሉና ምን ያደርጉ ወይ የዘፈንም ደራሲ ነው ይሉታል። ቅዱስ ያሬድ ዘፈን ደራሲ አይደለም። ዘፈን የምን መገለጫ ነው? የኃጢአት መገለጫ ነው። እግዚአብሔር በዘፈን አይመሰገንም። ይሄ ከመጽሐፍ ቅዱስ ጀምሮ ነውርም ኃጢአትም እንደሆነ ይነግረናል መጽሐፍ ቅዱስ። ስለዚህ ቅዱስ ያሬድ ምንድን ነው ያለን? ዜማውን ከኔ የተማረው ቅድም አንሰናል። ከቅዱሳን መላእክት ራሱ ቃል ነው የነገረን። በአርያሞ ላይ አብይ ዜማ ተሰማ በሰማይ፣ እነሆ ታላቅ ዜማ ከሰማይ ሰማው። በድጓው ላይ ደግሞ ዋይ ዜማ ዘሰማይኩ በሰማይ መላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ብሉ ሰማያተ ወምድረ ቅድሳተ ስብሐቲከ ብሎ ነግሮናል። ከሰማይ እንደሰማው እንደተማረው እንጂ ከአይዋፋቱ ከአፍላጋቱ ከመብረቁ ከወፎች ጩኸት ሰማሁ አላለም። ያላለውን ማለት ነውር ነው። እንኳን እንደ ቅዱስ ያሬድ ያለው ሊቀርቶ በአንድ ግለሰብ ደረጃ እንኳ ማለት ውሸት ነው። በውሸት ሰውን መወንጀልም ኃጢአት ነው። ይሄ ነገር አሁን ቅርብ የታተመ መጽሐፍ ላይ ተጽፎም አይቻለሁ። እየአዱ እንስሳ ወሰብ እምነሰላ ዜማሁ፣ ማንኛውም የእንስሳም ሆነ የሰው ድምፅ ከሶስቱ ዜማ አይወጣም። እንደሱ ካለማ ቅዱስ ያሬድ ደራሲ አይደለም ማለት ነው። ዜማውን ከወፍና ከልዩ ልዩ ፍጥረታት ተቀብሎ ነው ማለት ነው። ይሄ ትክክል አይደለም። እንዲህ አይነት ይሄ ድርሰት ትክክል ያልሆነ በደንብ ያልታየ መታየት ያለበት ነው። ስለዚህ የአማርኛ ግጥሞችንም ከአማርኛ ዘፈን ወስዶ ምልክት ተዘጋጅ ይባል። ቅዱስ ያሬድ አንደኛ የፊደል ቅርጽ ያላቸው ምልክቶች እሱ አላዘጋጅ። እሱ ኋላ የተነሱ ሊቃውንት ከ14ኛው ክፍለ ዘመን ወይም ከ16ኛው ክፍለ ዘመን ቅድም ያልናቸው ጀምሮ ሲዘጋጅ ነው። እሱ እንግዲህ የራሱ የሆነ ታሪካዊ ዳራ አለው እንጂ የአማርኛ ምልክቶች በጣም አሉ። ብዙ ሊቃውንት ለምሳሌ እኔ ካነጋገርኳቸው እዚህ ቦታ የድጓ መምህር የነበሩት ኔታ መንክር የሚባሉት ይሄን አይቀበሉም። የአቋቋም መምህር የነበሩት ኔታ ፍቅረ የሚባሉት እዚህ ይሄን አይቀበሉም። ሌሎችም መምህራን የአማርኛ ምልክት የሚባል ነገር የለም። የራሱ ስራ ይፈልጎ ማመልከት ይገባል። አሁን በመጽሐፍ ተጽፎ ስላለ ያንን ለማውጣት አሁን እንቸገራለን። ስለዚህ የአማርኛ ምልክቶች አሉ የካፊ በጣም ብዙ አሉ። አንዳንዶቹ ምስጢራቸው ጥሩ ያልሆነ ጥሩ መልእክት የማስተላልፉ፣ በተለይ አሁን ላለው ትውልድ ያንን ቢሰማ የቅዱስ ያሬድን ዜማ ማራከስ ነው የሚሆነው። ይህን ሰማያዊ ዜማ እኛ ለአምልኮት ለስጋ ወደው መፈተቻ የምናውለውን ዜማ ከዘፈን ጋር ማገናኘትና የዘፈን ዜማ ስራ ያምቶ ለቅዱስ ያሬድ ዜማ ምልክት ማድረግ ይሄ ያለ አዋቂ ሳሚ ነው። በነገራችን ላይ ይሄ የሆነው በተለይ በዘመነ መሳፍንት ለ85 ዓመታት ኢትዮጵያ በተከፋፈለችበት ዘመን ላይ ይሄ ነገር ጎልቶ ይታይ ነበረ። አንድ ምሳሌ ላንሳልህ። ወይ አይዋጋ ወይ አይሸሽ የሚል ምልክት አለ አማርኛ። ይሄ ሰውየው እንግዲህ ወይ አልተዋጋም ወይ አልሸሸም ሆነ ጦር ሜዳ ላይ ሞተ። ታሪኩ ብዙ ነው፣ ባጭሩ ነው ማስቀምጥልህ። ሁለት ጓደኛሞች የድጓ መምህር ነበሩ።
ያን ጊዜ ለመሳፍንቱ ለመኳንንቱ ሄዶ ማደር የተለመደ ስርዓት ነው። ምክንያቱም ብቻ መኖር ስለማችል። ስለዚህ ሁለቱ ድጓብር ናቸው ገቡ። በዚያ ጊዜ እነዚህ ራሶቹ ከሀገር ሀገር እየዞሩ መዋጋት ነው የሚያሸንፍ ነበር ያን ጊዜ መንግስት ስልጣን የሚይዘው። ስለዚህ ጦርነት ሊገጥሙ ነው። ሁለቱም ጦር ሜዳ ሄዱ ጠመንጃ ይዘው። ስለዚህ እየተዋጉ ያሉ አንደኛው ጦርነት አይፈልግም። የኔ ቢጤ ነው ፈሪ ነው። ስለዚህ ጦርነቱ በጣም ሲፋፋም ሄዶ ከምሽጉ ስር ቁጭ አለ። ምንም አያደርግም። ያኛው ጦር እየገፋ ሲመጣ እዚያው በተደበቀበት ሞተ ይህ ሰውዬ። በኋላ እሱ ቢሞትም ግን የእሱ ወገን የነበረው ራስ ጦርነቱን አሸነፈ። የእሱ ጓደኛ ግን በርትቶ ተዋግቶ ስለነበረ የድሉ ተቋዳሽ ሆነ። ስለዚህ ከድል በኋላ ድግስ ተደግሶ ግብር ይገባሉ። በዚህ ጊዜ እንግዲህ መሰንቆ ከርካሪ አዝማሪ ያለ ተነስቶ ያንን ራሱን የጦሩ መሪ ያመሰግናል። ያኛው ሰውዬ ግን ያ ጓደኛው ስለሞተ አዘነ። ለምን አዘንክ ሲለው ጓደኛ እኮ እንዲህ ሞተ ብሎ ይነግረዋል። ከዚያ በኋላ የእነሱ አካባቢ ሰላም ሲሆን ስልጣኑ ያፈዮ ሲይዝ የድሮ እንግዲህ ነገስታት፣ መሳፍንቱ፣ መኳንንቱ ቤተክርስቲያን ማሰራት፣ እግዚአብሔር ማመስገን እዚህ ቢዋጉም ይሄ ባህሪያቸው ነው። ዛሬ የምንገለገልባቸው ቅዱሳት መጽሐፍት ሁሉ ቤተክርስቲያን ሁሉ ነገስታቱ፣ መኳንንቱ፣ መሳፍንቱ ያሰሯቸው ናቸው። ስለዚህ መጽሐፍ ሲያጽፍ ያ ሰውዬ ድጓ ጻፈ። ስለዚህ ምን ላድርግልህ አለው። ይሄን የወንድሜን ታሪክ የሚተርክ አንድ ነገር አስቀምጥ። ምን ታስቀምጣለህ? ወንድሜ ሞቷል በምን ይታወስ? ወይ አይዋጋ ወይ አይሸሽ የሚል ምልክት ሸሽ ብሎ ታገኛለህ። ሸሽ ነው ምልክቱ። ዜማ አለ ይሄ። እንግዲህ አሁን ይሄ ሌላ ታሪክ ነው። ከዜማው ጋር ምንም የሚያገናኘው ነገር የለም። በወቅቱ የነበረ ታሪክ ነው። ያ ባለስልጣኑ የነበረው ገዢው ያንን ሰው ለማስደሰት ሲል ይሄን ምልክት አድርጎ እንዳስቀመጠው ታሪክ ይነግረናል። ይሄ ምልክት ሆኖ ጾም ምዕራፍ የሚባለው ላይ መወድስ የሚባለው ላይ ይገኛል። የንተበውኪ ይሄ ምልክት ሆኗል። ግን ዋይዋጋ ዋይሸሽ እንዴት ተብሎ ተዜሟል ወይ ብትል ምንም ማስረጃ የለም። ስለዚህ አሁን ላለው ትውልድ እንዲህ አይነት ነገሮች አይመጥኑም። ሌሎችም አሉ። ወደ ስላቅ ወደ ዋዛ ፈዛዛ የሚወስዱ ምልክቶችም አሉ። እነሱን መወገድ አለባቸው። ማን ያስወግዳቸው? ማንም ተነስቶ ማስወገድ አይችልም፣ መፋቅ አይችልም። ስለዚህ የሚመለከተው አካል የሊቃውንት ጉባኤ ይህን ነገር ከዜማ መምህራን ጋራ ሊቃውንት ጋራ ተወያይቶ እነዚህ ሲወጡ ሌላ ስራ ተፈልጎ ተስማምተውበት ምልክት እያመለከቱ አዲስ መጽሐፍ ማሳተም ይገባል። እነዚህ ደግሞ ተሰንደው ተጠርዘው መቀመጥ አለባቸው፣ ታሪክ ናቸውና። ለምሳሌ ቅዳሴ ውስጥ ያለ ነገር ሌላ ነገር ልጨምርልህ። ሐውፃ ለኢየሩሳሌም እምሰማያት፣ ሐውፃ ለኢየሩሳሌም እምሰማያት። ሁለተኛ ነው መጀመሪያ ደግሞ ሁለተኛው ለኢየሩሳሌም እምሰማያት ይላል። ለላይ ጭረት ሶስት ርክርክ፣ ከዛ ሪት ተብሎ መጽሐፍ ታገኛለህ፣ ተጽፎ ታገኛለህ። ሪት ማለት ነው አማሪት፣ ጎንደሪት፣ ተሽከርከሪት ማለት ነው። ይሄ እንኳ መቼም ብዙ አያስነቅስም። መቼስ የሁሉ ትምህርት የጎንደር ማዕከል በመሆኗ እንዲህ ብሎ ብትመሰገን ክፉ ላይሆን ይችላል። ግን ዋዘኛ ፈዛዛ ሰው ቢያጋጥመን ግን ለነቀፋ ምን ያደርጋል? ክፍተት ይሆናል። አንደኛ ከቅዱስ ያሬድ ዜማ ጋር የሚያገናኘው ነገር የለም። ታሪካዊ ዳራው አይገናኝም፣ ባዕድ ነው። ስለዚህ እነዚህ ነገሮች ወደፊት መታረም አለባቸው ብዬ አምናለሁ። እኔም ካዘጋጀሁት መጽሐፍ ላይ እዚህ አሁን ሰዓታት መጽሐፍ አዘጋጅቻለሁ። ቅድም እንዳልኩ አንድ ቦታ ላይ ይህን ነገር አገኘሁት። ዜማውን እኔ ከአባቶች እንደተረዳሁት
ይሄ መጽሐፍ ከዚህ ፍታ አልነበረም ምልክ ይሰራለት ይሄን ዜማ ከየት አምጥቼ ላስገባው ስራዩ ያለው አሁንም አማርኛ ነው ስለዚህ ቦታውን ጥየ ነው የልኩት የሚል ነው የፊደል አምስተኛው የ ነው የይ ሳይሆን የና የይ ማለት ምን ማለት ነው አዬ እማ እናቴን ቀበሯት ሳላያት ሳልሰማ ማለት ነው ይሄ ታሪኩ ምንድነው ተማሪ በትምህርት ቤት ለ30 ለ40 አመት ሲማር ኖሮ ወደ ሀገሩ ሲመለስ እናቱ ሞታ አገኘች እናቱን ሞታ ቀብራዋት አገኘ ይሄ ሰው በጣም አዘነ ስለዚህ ይሄን ዝማሬ የመዋብታል ባባዬ መዋስ ላይ የሚገኘው መዋስን ሲጽፍሱ ይሄ ብሎ አመለከተው ስለዚህ በዚህ ይታወቃል ዜማው ምን ይመስላል ለአምላከ ሰማይ ዘገነዩ ጊዜ እንዳንፈጅ ነው ለአምላከ ሰማይ ዘገነዩ ይሄ አንድ በሁለተኛው ዘገነዩ የሚለው ይሄ የሚለው ምልክት እንደዚህ ነው ሰውየው እንዴት አድርጎ አንጎራጉሮት ነበር ይብትል አይታወቅም አሁን ለቅሶ ላይ እንዲህ አድርጎ አዚሟል ወይ ለማለት አያስቸግርም ያስቸግራልና እንዲህ አይነቱ ሊታረም ይገባል Bye.
ውድ ተመልካቾቻችን ከፍካሬ 7 ተመልሰናል። ቀጣዩ አምዳችን የሚሆነው ከመጻፍት ገጾች ነው። ዛሬ አንድ አዲስ ትረካ እናስደምጣችኋለን። ከትረካው ጋር አብራችሁን ቆዩ። በተወለድኩ በ18 ዓመት ከዘመዶቼ ተለይቼ ወዳጄ ልቤን ብቻ አስከትዬ ከቤት ተነሳሁ። አሳቢም ይህንን ዓለም ወይም የመጻሕፍቱን ዓለም በምስራቅና በምዕራብ በሰሜንና በደቡብ እየዞርኩ ለማየት ነበር። በምስራቅ ስዞር መሪ ነበረኝ፣ በምዕራብ እኩሌታውን ያህል በመሪ ዞሩ፣ በሰሜንና በደቡብ ግን ብቻዬን ነበሩ። ያ ወዳጄ ልቤ ብቻ ጫስንቄን ተሸክሞ ተከትሎኝ ነበር። እርሱ እንኳን አንዳንድ ጊዜ እየተወኝ ይሄድ ነበር። ምርምር ወደሚባለው ሀገር ለመድረስ ጥቂት ሲቀረኝ አንድ ዛፍ አገኘው። የዛፉም ጥላ እጅግ ደስ የሚያሰኝ ነበር። በጥላውም ውስጥ ብዙ ፍጥረታት፣ የሰው ወገን፣ የእንስሳትም ወገን፣ የአራዊትም የአይዋፍም ወገን ተሰብስበው አርፈዋል። እኔም በጥላው ጥቂት አረፉ። ከዚያም ስነሳ ያ የመንገድ መሪ የሆነኝ ወደ እኔ ቀርቦ የዚህን የዛፉን ስም ታውቀዋለህን? አለኝ። ጌታዬ ሆይ እንዲህ ያለ ዛፍ አይቼ አላውቅምና የዚህን ስሙን አላውቅም አልሁት። እንኪያስ እኔ ልንገርህ፣ ይህ ዛፍ እግዚአብሔር ይባላል። ነገር ግን የበቀለበትን ጊዜ የሚያውቅ ሰው የለም። በአባቶቻችንም ዘመን እንዲሁ ነበረ አለኝ። እኔም እጅግ ተደነቅኩ። ያስደነቀኝም የስሙ ነገር ነው። የተለመዱትና በጣም የታወቁት ዛፎች ስማቸው ጠንቋይ፣ አስማተኛ፣ ሟርተኛ፣ ዛር፣ ሐሰተኛ፣ ናዝራዊ፣ ሐሰተኛ ባህታዊ፣ ጋኔን ጎታች፣ ሞራ ገላጭ ነው። ከእነዚህም ዛፎች ለጊዜው የሚያምረውና የሚያስጎመጀው ጠንቋይ ነው። ነገር ግን ፍሬው እጅግ መራራ ነው። ከእርሱም ፍሬ የቀመሰ ሰው የዘላለም ሕይወት አያገኝም። ከዛፉም ስር ተነስቼ ብዙ መንገድ ከሄድኩ በኋላ በስተ ምስራቅ ቆሜ ዘወር ብዬ ብመለከት ያየሁት ዛፍ ሶስት መስሎ ታየኝ። ቶሎ ብዬም ወደ ምዕራብ ዞር፣ ከዚያ ቆሜ ብመለከት ፍጹም አንድ መስሎ ይታያል። መነጽሬን አውጥቼ ብመለከት ግን ጥቂት ጥቂት ሶስት መስሎ ይታያል። ከዚያም ወደ ሰሜንና ወደ ደቡብ ዞር፣ ከዚያ ቆሜ ብመለከት ግን አንድ ጊዜ ሶስት፣ አንድ ጊዜ አንድ እየሆነ ታየኝ። በዚህም እጅግ ተደነቁ። ከዚያም ካለፍኩ በኋላ ዮሐንስ ታቃቢ የሚባል ሰው አገኘው። የዛፉንም ነገር ያውቀው እንደሆነ ብዬ ጠየቅኩት። በጥላ አርፈ ስትነሳ ምድርና ሰማይ ቢዞርብህ እንጂ ዛፉስ ዘጠኝ ነው አለኝ። እኔ ግን ስቄበት መንገዴን ሄድኩ። ጥቂትም መንገድ ከሄድኩ በኋላ ሰባሊዮስንና መሐመድን አገኘኋቸው። የዛፉንም ነገር ያውቁት እንደሆነ ብዬ ጠየቅኳቸው። ዓይንህን አሞ ብዥ ብዥ እያለብህ ነው እንጂ ዛፉስ አንድ ነው፣ በዚህ ነገር ምንም ጥርጣሬ አይግባህ አሉኝ። እኔ ግን ስቄባቸው መንገዴን ሄድኩ። ከዚህም በኋላ ከሰሜን ሀገር የመጡ ዮሐንስ አፈወርቅ፣ ቄርሎስ፣ አትናቴዎስ፣ ጎርጎሪዎስ የሚባሉ ሰዎችን አገኘሁ። ስለ ዛፉም ጠየቅኳቸው። እነርሱም
ቶሎ ብለው ማስረዳት ወደም ተባለል ፍኛቸው ይዘውን ገብተው ብዙ ጨዋታ ተጫወቱን። በመጨረሻውም የዚህን የዛፍ ነገር መርምሮ ያወቀ የለም አንተም መርምር ያውቃለው ብለ አትድከም። እኛም የዚህን ዛፍ ነገርን መረምራለን ብለን ብዙ ደክመን ነበር። ግን እንዲሁ አንተ እንዳየኸው አየን እንጂ ሌላ ምንም አላየንም አሉኝ። ጌቶቼ ሆይ ይህን ስለመከራችሁኝ ዋጋችሁ በሰማይ ይሁን። አሁንም ወደ ምስራቅ አገር ሄዳለሁና መንገዱን አመልክቱኝ በዘወርዋራ መንገድ እንዳልሄድ አልኳቸው። ክፉ ምርምር የምትባለውን ከተማ ወደ ግራ እየተው ቀኝ ቀኙን ሄድ አሉኝ። ከዚህም በኋላ መንገዴን ሄዱ። ያ ወዳጄ ልቤ ግን በግዕዝ ቋንቋ ተነክራ አይምሮ ተከበላሌ ጸናተኒ ወይክ ልምስሊሃ እያለ የዳዊት መዝሙር ይዘምር ነበር። ይህም እውቀትህ ከኔ ይልቅ ተደነቀች በረታች ወደ እርሷም ለመድረስ አልችልም ማለት ነው። ከዚህ በኋላ ወደ ምስራቅ ሀገር ዞሩ። በዚህም ሀገር ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የሚባሉ ሰዎች ጌቶች ሆነው ይኖራሉ። ወደ እነርሱ ደጅ የማይደርስ ሰው የለም። እኔም ወደ እነርሱ ቤት ስሄድ በመንገድ ዳር አንድ ዛፍ አገኘው። ይህም ዛፍ በቁመትም በመልክም በፍሬም ያንን መጀመሪያ ያየሁትን ዛፍ ይመስላል። በጥላውም ውስጥ ጥቂት አረፉ። ከዚህ በኋላ ለመሄድ ተነሳሁ። ጥቂትም እንደሄዱ ዘወር ብዬ ብመለከት ያ ዛፍ ፍጹም ሰው መስሎ ታየኝ። እስኪ ባላገሮችን ልጠይቃቸው ከቶ ይዛፍ እንደምን ይሆን ብዬ ወደ መንደር መሮጥ ጀመሩ። ወደ መንደርም ስደርስ ዳግመኛ ዞር ብዬ ብመለከተው ፍጹም ዛፍ መስሎ ታየኝ። ከዚህ በኋላ ግን ያየኝ ሰው ይስቅብኛል ብዬ መንገዴን ሄዱ። ያ የመንገድ መሪ የሆነኝ ሰው ከኔ ቀድሞ ሄዶ ነበርና ቶሎ ብዬ ደረስኩበት። ይዛፉንም ስም ያውቀው እንደሆነ ጠየቅኩት። እሱም የዛፉ ስም ብዙ ነው፣ አማኑኤል ክርስቶስ ኢየሱስ ይባላል አለኝ። ያፈራልን አልሁት። እንዴታ፣ ፍሬው እንኳ እጅግ ጣፋጭ ነው፣ የሚያፈራውም ከዓመት ዓመት ነው። የዚህም ሀገር ሰዎች ከዚህ በቀር ሌላ ምግብ የላቸውም። ከርሱም የሚበላ ለዘላለም አይራብም አለኝ። እኔም እጅግ አደነቅኩ። ማድነቄም ምግብነቱ ከሀገሬ ምግብ ልዩ ስለሆነ ነው። የሀገሬ ምግብ እንጀራና የከብት ስጋ ነው። ያውም ማታ በልተውት ለጧት አይገኝም። እንዲህም እየተደነቁ ሲሄድ ሀራ ጥቃ የሚባሉ ሰዎች አገኘሁ። ስለ ዛፉም ጠየቅኳቸው። እነርሱም ጥንት በእውነት ዛፍ ነበረ፣ አሁን ግን ዛፍነቱ ቀርቶ ሰው ሆኗል አሉኝ። እኔ ግን ስቄባቸው ሄዱ። ጥቂትም ከሄድኩ በኋላ አውጣኪን አገኘሁት። ስለ ዛፉም ጠየቅኩት። እርሱ ግን ወደ እኔ ዞር ብሎ ጤና የለህምን? ሰው መምሰሉ በቀረ በስንት ዓመቱ? ዛሬማ ፍጹም ዛፍ ሆኖ የለምን አለኝ። እኔም ስቄበት መንገዴን ሄዱ። ከዚህ በኋላ ሳላስበው ድንገት ወደ ሰሜን ዞሩ። በሰሜን ያሉ ሰዎች የዛፉን ነገር ጠንቅቀን እናውቃለን ይላሉ። እኔም ወደ እነርሱ ሄጄ ጠየቅኳቸው። ነገር ግን አንድ ነው
ሁለት ነው በማለት ክርክር ይዘው ነበሩና እኔን ከቁም ነገር ስላልቆጠሩኝ የነሱ ክርክር መጨረሻ ሳይኖረው ጊዜ በዚህ ቆሜ ልቀር ነውን ብዬ ወደ ምስራቅ ዞርኩ። በምስራቅ ያሉ ሰዎች አንድ መሆኑን ዘወትርም ዛፍና ሰው መስሎ መታየቱን አስረዱኝና እጅግ ደስ አለኝ። በዚሁ በምስራቅ አገር ከወዲያ ወዲህ ስመላለስ በነፋሻ ስፍራ የበቀለ አንድ ዛፍ አገኘሁ። ይህም ዛፍ በልምላሜም በቅጠልም በርዝመትም አስቀድሞ ያየኋቸውን ሁለቱን ዛፎች ይመስላል። የበቀለበት ስፍራ ተራራማ ስለሆነ ነፋስ ይወዘውዘው ነበር። የዚህን ነገር እየመረመሩ ሲሄድ መቅዶኒዮስን አገኘሁት። የዛፉንም ነገር ያውቀው እንደሆነ ብዬ ጠየቅኩት። እርሱም እንዲህ የሚያስደንቅህ የዚህ ዛፍ ነገር ነውን? ከዚህ የሚበልጡትን ሁለቱን ዛፎች አይተህ በሆነ ምንኛ ባደነቅ ኖሯል። ይህ ዛፍ በሁለቱ ዛፎች ዘንድ የቁጥቋጦ ያህል ነው አለኝ። እኔ ግን ስቄበት ሄድሁ። ጥቂትም እንዳለፍ ዘወር ብዬ ብመለከት ያ ያየሁት ዛፍ እንደ ርግብ ክንፍ አውጥቶ ሲበር አየሁት። ከዚህም በኋላ እያደነኩ መንገዴን ሲሄድ ያ ወዳጄ ልቤም ከአማርኛ ይልቅ የግዕዝ ቋንቋ ያውቅ ነበርና ወመንፈስ ከቅዱስ ይታውስ እምላሌ ወበመንፈስ አዚዝ አጽናአኒ አይቴኑ አሐውርም መንፈስከ እያለ የዳዊት መዝሙር ይዘምር ጀመር። ይህም ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ፣ የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ ማለት ነው። ዳግመኛም ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? እንደማለት ነው። ወስብሐት ለእግዚአብሔር። ተድረሰን የዘካርያስ ልጅ የቅድስት ኤልሳቤጥ በመንግስተ ሰማይ ከሁሉም የሚበልጥ በሕፃንነቱ ገድሉን የጀመረ እናት አባት አጥቶ በረሃ የኖረ ልብሰ እንኪአሁ ዘገመል ጸጉረ መዓር አንወጣ ዘይሴሰ ወትረ በኤልያስ ትንቢት የተመሰከረ የንስሐን ትምህርት ቀድሞ የጀመረ ስጋው ትዝ ሳይለው ለነፍሱ የኖረ መጥምቀ መለኮት እንደምን ነበረ? ዘመደ ክርስቶስ አርኩ ለመርአዊ ተፍጻሜተ ብሉይ ለሐዲስ ዜናዊ መምህረ ንስሐ ፍጹም ባህታዊ የአምላክ መልእክተኛ የአዋጅ ነጋሪ የብሉይ ፍጻሜ የሐዲስ ጀማሪ መጥፎውን ገስጾ መልካሙን መራቂ የንስሐ ጥምቀት በበረሃ አጥማቂ በምድር የተገፋ በሰማይ ታዋቂ በልብ የሚበቅል ትምህርቱ አስደናቂ መናኝ ሐዋርያ ጻድቅም ሰማዕትም በሰይፍ ተቆርጦ ዮሐንስ አይሞትም ከሴቶች ተወልዶ የሚመስል የሌለው በሄሮድስ ተቆርጦ አክሊል የታደረው ዮሐንስ መች ሞተ በሰማይ ነው ያለው። የብሉይ ፍጻሜ የአዲስ ኪዳን መምጫ ርዕስ አውደ ዓመት ዘመን መለወጫ የዘመን ቃል ኪዳን የበዓል ማጌጫ ጸሎትህ ተሆነን ከባርነት መውጫ ራጉኤል መልአክ ነህ አንተ ረዳታችን ጸሎትህ ትድረሰን ትባረክ ምድራችን ጸሎትህ ትድረሰን አንተ ጻድቅ ሚልኪ አክብሩሃልና አምላክህ ባራኪ እግዚአብሔር በጊዜው ሁሉን የምትሰራ አምላክ ሆይ በጊዜው ሁሉን የምትሰራ እዮብን የፈወስክ ከብዙ መከራ የኛም ዘመን ሆኗል እጅግ የሚያስፈራ ዘመናችን ይለቅ ሆነን ካንተ ጋራ
መጥምቀ መለኮት ጸሎተ ትድረሰን በንስሐ ጥምቀት አጥምቀ ፈውሰን መጥምቀ መለኮት ጸሎተ ትድረሰን በንስሐ ጥምቀት አጥምቀ ፈውሰን ለዮ አነሳን ገት ለተቆረጠ ሳይበድን ታቶ ለተሰቃየ ወዮ ለሳንቺ Yeah.
ውድ የሆተ ጥበብ ተመልካቾቻችን ለዛሬ መጨረሻው አምዳችን የሚሆነው የሳምንቱ እንግዳ ነው። ከእንግዳችን ጋር መልካም ቆይታ ይሁንላችሁ። አብራችሁን ቆዩ። ቅኔ እንግዲህ ሁለት አይነት ነው። መንፈሳዊ የምስጋና ቅኔ አለ፣ ማህበራዊ ቅኔ ደግሞ አለ። ማህበረሰብ ተኮር የሆነ እንግዲህ ቅኔ መቼ ተጀመረ? ይሄኛው ማህበረሰባዊ የሚባለው የቅኔ አይነት የሰው ልጅ መኖር ከጀመረበት ጊዜ ጀምሮ ቅኔ አለ። በተለያየ መንገድ ሐሳቡን ይገልጣል። ሐዘኑንም ደስታውንም የሚሰማውን ነገር በሙሉ በየትኛውም ዓለም ያለ ማህበረሰብ የራሱ የሆነ ቅኔ ያለው በየትኛውም ዓለም ውስጥ የሚኖር ማህበረሰብ ማህበረሰባዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊ የሚገልጽበት እነዚህን ሁሉ ነገሮች የሚገልጽበት መንገድ የራሱ የሆነ ቅኔ ያለው ይህ አንድ ቅኔ ነው። ለምሳሌ እነዚህ አዝማሪያዊ ቅኝት የሚባሉት ቅኔዎች ለምሳሌ አንድ ጊዜ የህዳር 21 ቀን ክብር ባለው ባዜማ ቁመን ማታ አራት እንላ ተቀምጠን አንድ አዝማሪ ተነስቶ ቅኝቱን ያው ይደረድር ጀመር። እሱም በአቅሙ የራሱን የሆነ ምስጋና እና ከዚያ አራት ከምንበላበት አብንተወውና ንገረው ለወልድ ጥሩ አይጥልምና የስጋ ዘመድ፣ ይሄ ለእሱ ቅኔ ነው። ሃይማኖታዊ ይዘቱ ደግሞ በጣም ግሩም ነው። እነ ቅዱስ ቄርሎስ እነ ቅዱስ ዮሐንስ አፈወርቅ የተናገሩትን ነው። እሱ ደግሞ በራሱ ቅኔ መልሶ ያመጣው። ሌሎችም ነገሮች አሉና እነዚህ ማህበረሰባዊ ቅኔዎች የቆዩ በተለያየ መንገድ አባቶቻችን ገበሬዎቹ እርሻ ሲያርሱ አጨዳ ሲያጭዱ ቁጭ ብለው የጽዋ ማህበራቸውን ሲጠጡ በተገኙበት አጋጣሚ ሁሉ የሚነጋገሩባቸው የራሳቸውን ቅኔዎች አሏቸው። የሚግባቡባቸው ቅኔዎች አሏቸው። ይሄኛው ቅኔ እኛ የምናስተምረው ከሌላው ለየት የሚያደርገው መንፈሳዊ ሰማያዊ ምስጋና ነው።
እንግዲህ ቅንየ ከስሙ ስንነሳ ቅንየ ማለት ቅኝት ድርድር መደርደር ስንኝ መቋጠር ግጥም መግጠም የሚለውን ስሜት ነው የሚሰጠው። ቅኝት መቃኘት መደርደር ስንኝ መቋጠር ግጥም መግጠም ቃነየ ቃኘ ደረደረ ስንኝ ቋጠረ ግጥም ገጠመ የሚል ነገር ይዟል። በሌላ መንገድ ቅኔ ማለት መገዛት ነፍስንም ስጋንም በአጠቃላይ እነዚህ ስሜት ሰጪ የሆኑ ህዋሳትን ወስኖ ገጥቶ ለእግዚአብሔር መንፈስ ቅዱስ ልዩ የሆነ ሰማያዊ ምስጢራዊ ልባዊ የሆነ ምስጋና የሚቀርብበት ነው። ሌላው የመንፈሳዊ ቅኔ ከሌላው ለየት የሚያደርገው በተገኘው አጋጣሚ ሁሉ የሚሰማን ስሜት ለመግለጽ ወሳኝ ነው። በተገኘው አጋጣሚ ሁሉ ልግለጽ የሚለውን ሐሳብ በቅኔው አሳክቶ ስንኝ ቋጥሮ ቤት መጥቶ ምስጢር አመስጥሮ መናገር ይችላል። ስለዚህ ይሄ ቅኔ ከሁለት አንቀጾች ተገዛ የሚለው ቀነ የገዛ ከሚለው የሚወጣ የዘር አረግ ነው። በሌላው በኩል ቃነ የቃኘ ከሚለው ደግሞ ቅኔ ቅዱናኩት መደርደር መግጠም ስንኝ ማያያዝ የሚል ነው የሚሰጠው። ቃሌ አድም እግዚኦ ወለቁ ጽራሄያ ጸልመ ተማሪ ወሌወ እንታቲ የተጉባኤ ተሳ መይበረቅ እንድታን መይቶ ተስመማ ውስጥ ተተክለ በለውስቲ ጸልመ ተማሪ ወሌወን እምዛቲ ቤተ ጉባኤ ተፈቀ መህበረ ቅዱሳን መይቶት ስመ በውስጥ የተተክለ እንግዲህ በዚህ መንገድ ቀጥሏል። ይህ ማህበረሰብ ቅኔ መቼ ተጀመረ ለሚለው ይህ ማህበረሰባዊ ቅኔ ቅድም እንዳልኩት ሰው መኖር ከጀመረበት ጊዜ ጀምሮ አብሮ የመጣ ነው። ይሄኛው መንፈሳዊ ቅኔ በትክክል ይሄ ነው የሚባል ዘመን እስካሁን ድረስ አልተቀመጠለትም። እንደ መጀመሪያ ግን የመጀመሪያው የቅኔ አባት ቅዱስ ያሬድ ነው ተብሎ ነው የሚነገረው። ምክንያቱም ቅዱስ ያሬድ ነው የተባለው ለምንድን ነው ብለን ስናስብ በድርሰቱ ውስጥ ከተናገራቸው ነገሮች እና አሁንም የቅኔ ሊቃውንት መምህራን የዜማ ሊቃውንት መምህራን ካስቀመጧቸው አንጻር ሲታይ የቅኔ ደራሲ በተሟላ አሁን የያዘውን ቅርጽ እንዲዝ አድርጎ ፈጥሮታል ባይባልም የቅኔ የመጀመሪያው ደራሲ ቅዱስ ያሬድ ነው። ለምሳሌ ከዜማ ድርሰቶች ውስጥ አንዱ
ሁኖ የሚጠቀሰው ንጽሃ ወሶራሪሃ አዳም ማስካለ ወይን ጉሪያሃ ጦም ንጽሃ ወሶራሪሃ አዳም ማስካለ ወይን ጉሪያሃ ጦም ተብሎ በዚህ ተለክቶ ዛሬም ሊቃውንቱ ንጽሃ ቅን የተቀኝ ሲባል ይሄን የመሰለ በንባብም በይዘትም ከዚህ አልተለየቅን ይቀኛሉ። ይህ ማለት በተሟላ መልክ አሁን ያለውን ቅርጽ አሁን ያለውን ይዘት ይዞም ባይሆን ቅዱስ ያሬድ የቅኔ ደራሲ ነው። የመስጊድ ካሳት ሆነ ካሳት ሆነ ያሬድ ያሬድ ካሳት የመስጊድ ካሳት ሆነ ያሬድ በኩል ካሳት ሆነ ያሬድ በኩል ካታችሁ ለዚያሪ በኩል ወቅን የዚያሪ አታችሁ መስጊድ ካታችሁ ለዚያሪ በኩል ተርባኔ ተጠይት ምሁራ ደረ እንደሞ ራለ ዘብየት ሙንቱ ሙሁራ ደያሪ ክብር ታገ አሮ ዚና ሆም አንአነ ተፋባ በዘ አምላላ ተፋባ ምሮ ወቃገ ይሄዱ ከቦራለ ባሮ ጉሙ ምሁራለ ሞሁራሊ ወቅኔ ያሪ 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 ወቅኔ
ያው በሌሎቹ ሙያዎችም የሚታየው እድገት እንዳለ ሁሉ ቅኔ ላይ ደግሞ በጣም እጅግ ዘመናዊ ማራኪ በሆነ መልክ ከቅዱስ ያሬድ በኋላ የተነሱ ሊቃውንት በተለይ እነዚህ የዋርላ ሊቃውንት፣ የዋሸራ ሊቃውንት፣ የጎንደር ሊቃውንት እነ ክፍለ ዮሐንስ በተሳካ በተለየ ቅርጽ በተለየ መልኩ እጅግ ዘመናዊ በመሆነ መንገድ አሳድገውታል ቅኔ። ስለዚህ ቅኔ መቼ ተጀመረ የሚለው ጥንቱ መሰረቱ ቅዱስ ያሬድ ነው። ከዚያ በኋላ ግን አሁን እንዳልኩት በተለያየ ጊዜ የመጡ ሊቃውንት የየራሳቸውን አሻራ አሳርፈዋል። ድሮ የነበሩት ሊቃውንት ቅኔው ላይ ብቻ ነው የነበረ ትኩረታቸው። የትናንቱን ቅኔ ያለመተካት፣ የትናንቱን ቅኔ ስሜት ያለመስጠት አይነት ነገሮች አሉ። ለአገባቡ ትኩረት በመሰጠቱ፣ ለርባቅምሩ ትኩረት በመሰጠቱ፣ ለአዋጁ ትኩረት በመሰጠቱ ከነዚህ ላይ ብቻ ሰው እንዲያተኩርና ሌላው ሙያ አገባብን ከአገባብ የማገጣጠም የማስተካካት ጉዳይ ብቻ ወደ መሆን አሁን ላይ በተለይ እንደዚህ አይነት ነገሮች እየመጡ ነው። አሁን ቅኔ እንግዲህ ብዙ መንገዶች ነው ያሉት። ቅኔ ራሱ ቅኔ አለ። ራሱ ቅኔ ማለት ምንድን ነው? ለምሳሌ ዛሬ 21 ቀን ነው። በዚህ ቀን የእመቤታችን ታሪክ ይተረካል፣ ቅኔ ይቆጠራል። ይሄ ቅኔ ነው። ከዚህ ውጭ ታሪካዊ ቅኔ አለ። ከታሪካዊ ቅኔ ቀጥሎ መጽሐፋዊ ቅኔ አለ። ምክር የሚመስል ተግሳጽ የሚመስል መጽሐፍን ተከትሎ የሚሄድ ቅኔ አለ። ከዚያ ውጭ ደግሞ አገባባዊ ቅኔ አለ። አገባብ በአገባብ እንደዚህ አይነት ቅኔዎች አሉ እና አሁን ላይ እነዚህን በትክክል ለይቶ ያለ መቀኘት ያለ ቅኔ ያለ ማድረግ መንገዶች ይታያሉና ለነዚህ ትኩረት የቅኔ ባለሙያ መምህራኖቻችን አባቶቻችን ትኩረት ሊሰጡ ይገባል። ለዚህ ምክንያቱ ምንድን ነው? አንዳንድ ጊዜ መጽሐፍ እንዲህ ይላል ነው። ቅኔ ራሱ መንገድ አለው።
መጻፍ የራሱ መንገድ አለው። ቅኔ አገባብን ዘርን ሰዋሰውን ከመጻፍ ወስዷል እንጂ የመጻፉን መንገድ ሄዳለው ካለ ቅኔው ቅኔ ሊሆን አይችልም። መጻፍ ብቻ ነው ሊሆን የሚችለው። ቅኔ መሰረቱ ይጠፋል። ለዚህ ማሳያ የሚሆነው ምንድነው? በዚህ በዮሐንስ ወንጌል ዘእውሩ ተወልደ እሚል ንባብ አለና ከነዚህ መሰል ነገሮች ይሄን እንደ ምሳሌ ያነሳው እንጂ እነዚህን መሰል ነገሮች አሉ። እና መጻፉ ምንድነው ሲተረጎም ዘእውረ ተወልደ የማለት ዘእውሩ ተወልደ ትክክል ንባብ አይደለም እንደማለት ነው። ዘእውረ ተወልደ ብለ ተርጉም ነው እሚል እውር ሆኖ የተወለደ እነዚህ መሰል ነገሮች አሉና መጻፍ እንደ መጻፍ ይያዛል በራሱ መንገድ፣ ቅኔ በራሱ መንገድ። መጻፍ ከቅኔ የሚወስደው ነገር ብዙ አለ ባይባልም ቅኔ ግን ከመጻፍ የሚወስደው ብዙ ነገር እንዳለ ሆኖ ከመጻፉ ሲወስድ ቅኔው ይዘቱን ቅርጹን ሳይለቅ ቅኔ በራሱ አዋጅ በራሱ ቀመር በራሱ ስሌት ነው መቆም መቻል ያለበት። ያ ከሆነ ወደፊት ረጅም ዘመን መቀጠል ይችላል። ያለበለዚያ ግን ቅድም እንዳልኩት አሁን ድሮ በነበሩት መምህራኖቻችንና አሁን ባለው የቅኔ እይታ ስናይ የትናንትናዎቹ ቅኔው ላይ በጣም እጅግ እንደተፈላሰፉ እንደተራቀቁ እናያለን። እና አሁን ላይ እንደሱ አይነት እንትን ብዙም ያን ያክል አናደምጥም። ይህን እድል ይሰጣል እንግዲህ ስለ ቅኔ ያለው እንትን ይሄ ነው ታሪኩ። የተወደዳችሁ የሆታ ጥበብ መርሃ ግብር ተመልካቾቻችን የዛሬው ዝግጅታችን ይህን ይመስል ነበር። እንግዲህ እንደተለመደው ሀሳብ አስተያየት ካላችሁ አስተያየቶቻችሁን መልእክቶቻችሁን ከታች በምታዩት አድራሻ ልታደርሱን ትችላላችሁ። መርሃ ግብራችንን በሙያ በእውቀት መደገፍ ለምትሹ ደግሞ ልትደውሉልን ትችላላችሁ። ለዛሬው በዚሁ ፈጽመናል። ሳምንት በሌላ ዝግጅት እስከምንገናኝ የቅዱሳን ጸሎት አይለየን። መልካም ሳምንት። ጥበብ እሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየተነ በንዛተ ደሙ ወሃደየነ ለመንግሥት